የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ እንዳስታወቁት ክረምት እየገባ በመሆኑ የትግራይ አርሶ አደር ተረጋግቶ የእርሻ ስራውን እንዲያከናውን፣ የሰብአዊ ድጋፍ ለተረጂዎች ያለምንም ችግር እንዲደርስ ወቅቱን የሚመጥን ፖለቲካዊ መፍትሄ ለመስጠት የፌዴራል መንግስት የተኩስ አቁም ስምምነት እንዲያደርግ ተጠይቋል። ጊዜያዊ አስተዳደሩ ባለፈው ሳምንት በይፋ ጥያቄውን ያቀረበው የክልሉን ወቅታዊ ሁኔታ አስመልክቶ ከክልሉ ህዝብ ተወካዮች፣ ከቢሮና ዞኖች አመራር አባላት፣ በተለያየ ቦታ ከሚገኙ የትግራይ ተወላጆች፣ ከትግራይ ምሁራን፣ ከባለሀብቶችና ከሃይማኖት አባቶች ጋር ተከታታይ ምክክር ካደረገ በኋላ ነው። አሸባሪው የህወሓት ቡድን በክልሉም ሆነ በሀገሪቷ ላይ የፈጠረው ውስብስብ ችግር ወታደራዊ ብቻ ሳይሆን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መሆኑን ያወሱት ዶክተር አብርሃም ለዚህም እስካሁን በፌዴራል መንግስትና በትግራይ ጊዜያዊ አስተዳደር የተለያዩ መፍትሄዎች ሲወሰዱ መቆየቱን አብራርተዋል። እስካሁን ህግ የማስከበር እርምጃ ከመውሰድ ባሻገር በህግ የሚታዩ ጉዳዮችን በህግ መፍትሄ ለመስጠት ከጥፋት ኃይሉ ወንጀለኛ የሆነውን ለይቶ ወደ ህግ የማቅረብ ስራ ሲከናወን መቆየቱን ተናግረዋል። በጊዜያዊ አስተዳደሩም ሆነ በፌዴራል መንግስት እየተወሰዱ ያሉ እርምጃዎችን አስታውሰው በቀጣይም ፖለቲካዊ አማራጮችን ታሳቢ በማድረግና የመፍትሄ እርምጃዎችን የመውሰድ አስፈላጊነት ላይ እምነት መኖሩን ጠቁመዋል። በክረምቱ ወቅት ገበሬው ያለውን አቅሙ ተጠቅሞ ተረጋግቶ ማረስ እንዲችል ፋታ ለመስጠት እስካሁን ድረስ ለችግረኞች ሁሉ ሊዳረስ የሚችል በቂ እርዳታ እህል አለን። ነገር ግን በትግራይ ባለው ግጭት ምክንያት የሚተጓጎል የእርዳታ አቅርቦት ተግባር እንዳይፈጠርና ለችግረኞች በተሻለ መንገድ የእርዳታ ቁሳቁስ ለማቅረብ እንዲቻል ለማድረግ የተለያዩ የኢትዮጵያ ክፍሎች ቤታቸው የሚፈርስባቸውንና የሚሰቃዩ ክረምቱ ሳይገባ ለመጠገን መንግስት የሚያደርገውን እንቅስቃሴ በትግራይም ቤቱ የፈረሰበትና ተፈናቃይ በሰላም ወደ ቤቱ የሚመለስበትን መንገድ ለማመቻቸት የክልሉ አርሶ አደር በዚህ ክረምት ወደ እርሻ ካልገባ የዘር ወቅት ስለሚያልፍ በቀጣይ ገበሬው ለዓመታት ተረጂ ሆኖ የመኖር እድል እንደሚገጥመውም ነው ያወሱት። በዚህም አሸባሪው ቡድን የዚህ አይነቱን ቀውስ እየፈጠረ እንደሚሄድ ጠቅሰው የኢትዮጵያ መንግስትና የመከላከያ ሰራዊት እዳውን እንዲሸከምለት ያደርጋል ብለዋል። እንደርሳቸው ገለጻ መንግስትና የእርዳታ ድርጅቶች እርዳታ እንዳያደርሱ፣ ለገበሬውም ምርጥ ዘርና ማዳበሪያ እንዳያቀርቡ እያሰናከለ ህዝቡ ተራበ ብሎ ራሱ ይጮኋል። ምክንያቱም ህወሓት መኖር የሚችለው የትግራይ ህዝብ ሲሞትና መከራ ሲያገኘው ብቻ ነው። እንዲህም ሆኖ የኢትዮጵያ መንግስት ባለፉት ወራት ከ100 ቢሊዮን ብር በላይ እርዳታ የመንግስት አገልግሎትን ለማስቀጠልና ለመሰረተ ልማት ግንባታ አውሏል ነው ያሉት። ይህም በሀገሪቱ አጠቃላይ ኢኮኖሚ በተለይ በሌሎች ክልሎች የሚያደርሰው ጫና ከፍተኛ መሆኑን ጠቅሰው ክልሎች ከበጀታቸው ቀንሰው የትግራይ ክልልን ለማቋቋም ድጋፍ ማድረጋቸውን ለአብነት አንስተዋል። እርዳታ እንሰጣለን ለሚሉ አካላትም ከሚፈለገው በላይ ተሂዶ ምቹ ሁኔታዎች ተፈጥሯል ብለዋል። በቀጣይ ደግሞ ሰብአዊ እርዳታ ወደሚፈለገው ቦታ ለማድረስ የእርሻ ስራ እንዳያመልጥ ለማድረግ፣ የተፈናቀለውንም ተረጋግቶ ወደ ቤቱ እንዲመለስ ተጨማሪ የፖለቲካ አማራጭ በማስፈለጉ በተደጋጋሚ ከመንግስት ጋር ንግግር መደረጉን ነው ዶክተር አብርሃም የገለጹት። ይህን መነሻ በማድረግ ለፌዴራል መንግስት 9 ነጥቦች ያካተተ ጥያቄ አቅርበዋል። የተኩስ አቁሙ ስምምነት ገበሬው ተረጋግቶ እንዲያርስ፣ ለችግረኞች የሰብአዊ ድጋፍና የእርዳታ ቁሳቁስ ለማድረስ፣ የተፈናቃዮችን ቤት ጠግኖ ወደ ቦታቸው ለመመለስ እንደሚያስችል አመልክተዋል። አሁን ደግሞ ተጨማሪ ከዚህ በበለጠ ሁኔታውና ጊዜው የሚመጥን አሁን ያለንበት ወቅት በጣም ሁላችንም እንደምናውቀው ክረምት እየደረሰ ነው። ትግራይ ውስጥ ባለፈው አመት የአንበጣ መንጋ የነበረውን ዘር ሁሉ ኦልሞስት አጥፍቶታል። የቀረውን እንኳ ሰብስቦ እንዳይበላ ደግሞ በሚሰበሰብበት ጊዜ ጦርነት እንዲከፈት አድርገዋል የጥፋት ኃይሉ። ይህ አልፎ አሁንም በዚህ ክረምት ዘር መዝራትና ወደ ቀጣይ መሰብሰብ ስራው መግባት ካልቻለ በማህበረሰቡ የሚፈጠረው ችግር ቀላል አይደለም። በቀላሉ የሚመለስ ሳይሆን ለአመታት የሚዘልቅ ችግር ውስጥ ይገባል ማለት ነው ይሄ ማህበረሰብ። በዚህ ወቅት ሌላ መፍትሄ ያስፈልገዋል። በአሁኑ ወቅት በረሃ ካለው ኃይል መካከል የሰላም መንገድ የሚፈልግ መኖሩን አመላክተው ለዚህ ኃይል እድል መስጠት አስፈላጊ መሆኑን አብራርተዋል። በረሃ ካለው ኃይል መካከል መንግስት ጋር ተነጋግረው ወደ ሰላም መንገድ ለመምጣት የሚፈልጉ ኃይሎች በመፈጠራቸውና ለእነዚህ ኃይሎችም የሰላም መንገድ መክፈት አስፈላጊ በመሆኑ እስከ ዛሬ ድረስ የመንግስት ዋና ትኩረት የነበረው ሀገራዊ ምርጫ ማሳካትና የህዝብን ይሁንታ ማግኘት በሰላም በመጠናቀቁና መንግስት የሀገሪቱን ዋና ዋና ችግሮች በዘላቂነት ወደሚፈታበት አቅጣጫ ቢሄድ መልካም ነው ብለን ስለምናምን
ዶክተር አብርሃም እንደሚናገሩት አጥፊው የህዋት ኃይል የተበተነ ቢሆንም ለብዙ ዘመናት በክልሉ በዘረጋው የፍርሃት መዋቅር በኩል ዜጎችን ያስፈራራል፣ ያስገድላል፣ ይገላል ብለዋል። ለዜጎች የእርዳታ ህል እንዳይደርስ ያደናቅፋል፣ የእርዳታ ሰራተኞችን ይገላል፣ ዜጎች እርዳታ እንዳይቀበሉ ያስፈራራል፣ ከተቀበሉም በኋላ እንዲያካፍሉ ያስገድዳል ብለዋል። የአጥፊው የህዋት ቡድን ዋና ዓላማ ህዝቡን የጦርነት ጋሻ ማድረግ ነው ያሉት ዋና ስራ አስፈጻሚው፣ ነገር ግን የህዝብን ጥቅም በማስቀደም የተኩስ አቁም ማድረግ ጠቀሜታ እንዳለው አብራርተዋል። አብዛኛው የጥፋት ኃይሉ አመራር የተማረከ የተገደለና ጥቅም ከማይሰጥ በደረጃ ላይ ደርሰዋል። ነገር ግን ጥቂቶች ህዝቡን አስገድደው የጦርነት ሽፋን በማድረግ የከፋ ጉዳት እያደረሱበት በመሆኑ እና ሰሞኑ በተደረጉ ግጭቶች አሸባሪው የጥፋት ኃይል ይበልጥ ለማዳከም በመቻሉ የህወሓት ርዝራዥ ሆን ብለው ህዝቡን እንዲራብ በማድረግ ለሚዲያ ፍጆታ ለመጠቀም እንቅስቃሴ እያደረጉ በመሆኑ ችግሮቹን ለመፍታት የፖለቲካ መፍትሄ ለመውሰድ አስፈላጊነት ላይ አጽንኦትም ሰጥተዋል። ለትግራይ ህዝብ ፖለቲካዊ መፍትሄ መፈለግ ያለበት መንግስት እንጂ ለህዝቡ ግድ የሌለው የህወሓት ጥፋት ኃይል ሊሆን አይችልም ያሉት ዶክተር አብርሃም፣ በመሆኑ መንግስት ይበልጥ ሆደ ሰፊ ሆኖ ፖለቲካዊ መፍትሄዎችን መስጠት እንደሚጠበቅበትም ተናግረዋል። ህዝቡ ፋታ አግኝቶ የመፍትሄው አካል የሚሆንበትን እድል ለማመቻቸት እንዲቻል የፌዴራል መንግስቱ ሰብአዊነትን መሰረት ያደረገ ተጨማሪ ጉዳት በማያስከትል መልኩ የተኩስ አቁም ስምምነት እንዲደረግ በትግራይና በመላው ሰላም ወዳድ ህዝብ ስም እንጠይቃለን። ለፌዴራል መንግስት የቀረበው የተኩስ አቁም ስምምነት ጥያቄ የህዝብን ጥቅም ለማስጠበቅ መሆኑንም አብራርተዋል።